ሰላም ተኸታተልቲ ኣብዚ ናይ ሎሚ መዓልቲ መደብ ሓደ ክቡር ጋሻ ሒዘልኩም ቀሪብ ኣለኹ ፕሮፌሰር እስቄል ገቢሳ ይበሃሉ ፕሮፌሰር እስቄል ኣብ ዩኒቨርሲቲ ኬትሪንግ ናይ ታሪክ ፕሮፌሰር እዮም ፕሮፌሰር እስቄል ኣብ ኢትዮጵያ ለውጥ ንምምጻእ ንብዙሕ ዓመታት ክቃለሱ ዝጸንሑ ገናውን ሕጂ ዝቃለሱ ዘለዉ ምሁር እዮም ኣብ ኢትዮጵያ ብፍላይ ኣብ ህዝቢ ኦሮሞ ብዙሕ ተሰማዕነትን ክብርን ዘለዎም ምሁር ምዃኖም ትፈልጢኹም ፕሮፌሰር እስቄል አስቀድሜ አንቱ ልበል ወይ አንተ አንተ ትግርኛ መናገር እንደምትችል አውቃለሁ የዛሬ ቃለ መጠይቅ በትግርኛ ወይ በአማርኛ እናድርገው ሞክራለሁ በትግርኛ እንጂ እኔ በትግርኛ በትክክል መናገር ጠፍቶብኛል እሺ ትንሽ ትግርኛ እንደምትናገር ካሁን በፊት አንድ ቃለ መጠይቅ ስታደርግ ሰምቼ ነበርና እንዴት ነው ትግርኛ የቻልከው አዲስ አበባ ከለኹ መካነ ኢየሱስ ቤተክርስቲያን ኸይድ ነይረ ቲ መካነ ኢየሱስ ቤተክርስቲያን ገዛ ኸኒሻ እዩ ኣነ ካብ ወለጋ እየ ኣእሮክተይ ድማ ብዙሓት ካብ ደቂ ኤርትራ እዮም ነይሮም ኣብቲ ቤተክርስቲያን ንራኸብ ነይርና እሞ መሳታቶም ክዛረቡ ከለኹ ትግርኛ ንምንታይ ከም ዘተማሃርኩ ኣይፈለጥን እየ ግን መሳታቶም ክዛረቡ ከለኹ ኣእሮክተይ ቤተሰበይ ደቂ ኤርትራ ስለ ዝነበሩ ኣወይ ዝተማሃርኩ ግን ሲ ሓደ ነገር ኣሎ እሞ ኣቦ ሓጎይ ተሸይጡ ከምባረ ተሸይጡ ኣብ መሰዋ ድሕሪ 100 ዓመት መሰዋ ነይሩ ኣብኡ ከሎ ኣደ ሰበይቲ ኤርትራዊት ተመሪኦ ነይሩ ኣብ መሰዋ ብዙሕ ዓመት ከም 25 ዓመት ዝኸውን ነይሩ ድሓር ድማ ኣስመራ ኸይዱ ኣስመራውን ናይ ወንጌል ኦሮሞ ዝሰምዑ ነጋዴታት ኣብ ከተማ ኣስመራ ዝመፁ ይሰበክ ነይሩ ቅድሚ ኦሮሚያ ምምላሱ ሞሽኡ ዝኾነ ነገር ኣሎ መስለኒ ኣብ ደመይ ትግርኛ ንክፍትን ኣብ ደመይ ዘሎ ነገር ኣሎ ይመስለኒ ወይ ማለት እዩ ይገርም እዩ ብዕላማ እዩ ራይኻ ሕጂ ድሕሪ ክንደይ ዓመታት ከምዚልና ብትግርኛ ክንዘራርብ በቕዒና ኣለና ስለዚ ኣብቲ እዋንቲ ብፍላይ ኣብቲ ቤተክርስትያን ትኸደሉ ዝነበርካ ትግርኛ ክትመሃር ዝገበረካስ መደብ ነይሩ ማለት እዩ መን ፈለጥ ነዚ ሕጂ ሪኢኻ ኣብዚ ሕጂ በፂሕካ ብትግርኛ ንኤርትራውያን ትግርኛ ከማንሲ ብትግርኛም ብቋንቋም ክትዛረቦም በቕዒኻ ኣለኻ ሞ ኣዝዩ ደሕጉስ ደስ ዝብል ነገር እዩ ግን ኣብቲ ዝማደ ኢልካኒ እሞኒ ኣዝማትካ ኣለውካ ማለት እዩ ብኤርትራ ወገን ኣይፈልጦም እየ ግን ሓደ ነገር ዝፈልጦ ኣብ መሰዋ ኣቦ ሓጎይ ቅድሚ ኣቦ ሓጎይ ይመስለኒ መፅሓፍ ቅዱስ ካብ ናብ ኦሮምኛ ቋንቋ ዝተተርጎመ እዩ ኣብቲ እሱ ዝነበረሉ ገዛ ሕጂ እውን ኣላ መሰዋ እምኹሉ ዝበሃል ቦታ ኣዝማዱ ይኸኸው ከም ዘለዎ ኣይፈልጥን እየ ኣነ ግን ኣሎኒ ኣነ ግን ናይ ኣሮክተይ ዝነበሩ ኣብ ኣስመራ ዝተመለሱ ድሕሪ ኣስመራ ነፃነት ኣስመራ ኣሎ ሞናተይ ኣይከኣልኩን እምበር ብዙሕ ግዜ ሓስበሉ ነይረ ናብ ኣስመራ ኸይድ ምስ ኣሮክተይ ክንራኸብ እንደገና ፈቲነ ነይረ ኣይሰለጠለይን እምበር ኣሮክተይ ናተይ ኣዝማድ ኣሎ ኣብ ኣስመራ እየ ዝብለካ ዋው ብጣዕሚ ጽቡቕ ደስ ትብል እዩ ስለዚ ብውሽጥኻ ዝስማዓካ ነገር ኣሎ ማለት እዩ ምስ ደምካ ምስ ህይወትካ ዝተኣሳስር ስለዚ ደስ ደብል እዩ በመጀመርያ ደሞ ኣይክእልኒ ገለልካ ግን ብጣዕሚ ኢኻ ጽቡቕ ትኽእል ትግርኛ እንደ ኣውሮፓ አቆጣጠር ሰነ 29 ጫሉ እንደተገደለ ሁላችን ሰምተናል በዚህም ሁላችን ሰው ወዳጅ የሆኑ ኤርትራኖችም የዓለም ህዝብም ብዙ እንደተሰማን ይታወቃል ከዛ ከሞተ በኋላ
የተሰጠ የገዳዮች የተባሉት በፍርድ ቤት የተሰጠ መግለጫ እንዴት አገኘኸው? አጫሉን የገደሉት እነሱ አይደለም። እነሱ ገደሉ የሚሏቸው ሰዎች አይደለም። አጫሉን የገደሉት ሌሎች ናቸው። ኢትዮጵያ ውስጥ ግን ፍትህ በትክክል ተመርምሮ እውነት ይወጣል ማለት አይቻልም። ለምን እንደሱ እንደምል ትንሽ ልናገር መሰለኝ። ለምሳሌ የጠቅላይ ሚኒስትሩ ራሳቸው በመጀመሪያው ቀን ከፖሊስ ሪፖርት ያስፈልገናል፣ ሪፖርቱ እስኪመጣ ድረስ እንጠብቃለን ብለው ያንን አረፍተ ነገር ሳይጨርሱ የገደሉት ግን ግብጽና ትግራይና ኦነግ ናቸው ብለዋል። ማለት ባንድ አፋቸው ፖሊስ ሪፖርት ይላሉ፣ በሁለተኛው ግን ማን እንደገደለ ይነግሩሃል። የኦሮሚያ መንግስት ፕሬዚደንት የሆነው ሰውዬ አጫሉ በተገደለ ማግስት በቀብር ዕለት በነገራችን ላይ አብሮ አደግ ናቸው ከአጫሉ ጋር የኦሮሚያ ፕሬዚደንት አንድ ትምህርት ቤት ነው የተማሩት። ይተዋወቃሉ፣ ይቀራረባሉ። አሁንም በቅርብም እስከ ጓደኝነት ድረስ ነው የነበራል። ሄደው ግን አልቀበረም። አጫሉን ሄደው አልቀበረም። አዲስ አበባ ቢሮ ውስጥ ቁጭ ብሎ ጥቁር ልብስ ለብሶ ነው ሀዘኑን የገለጸው። ሀዘኑን መግለጽ ሳይሆን የገደሉት ሸኔ ናቸው ብሎ ነው የተናገረው። ሸኔ ናቸው ብሎ ነው የተናገረው። አሁን ወንጀል ከተፈጸመ ወንጀልን መመርመር ያስፈልጋል። በጥይት ከተገደለ ጥይቱ ወጥተው ከየትኛው ሽጉጥ እንደወጣ እነዚህ ሁሉ መመርመር አለባቸው። ከዛ መሳሪያው ተገኝቷል። ወንጀል እኮ ሲፈጸም መሳሪያውን ማግኘት አለበት። ፎረንሲክ ስራዎችን መስራት አለበት። ይሄ ጊዜ ይወስዳል። የኢትዮጵያ መንግስት መሪዎች ግን ጊዜም አልፈጀባቸውም። ጠቅላይ ሚኒስትሩ ከላይ ገና የፖሊስ ሪፖርት ፈልጋለሁ ሲል ማን እንደሆነ ደግሞ ተናግሮናል። ይሄ የመንግስት የክልላዊ መንግስት መሪውም ጓደኛው ለምን እንደተገደለ ሲናገር ሸኔና ህወሓት ናቸው የገደሉት ብሎ ተናግረዋል። የመንግስት ቃል አቀባይ የሆነ ሰውዬ ዛዲግ አብርሃ የሚባል ለፈረንሳይ ሲናገር እሱም ራሱ የገደሉት ኤክስተርናል ፎርስስም አሉ የሀገር ውስጥም አሉ ብሎ ተናግሯል። አቃቤ ህግ ራሷ መታ ስትናገር ስሙን እንኳን በትክክል አታውቅም ነበር። ያ ገደለ የምትለው ተኳሽ ያለችውን ሰውዬ አንዴ ጥላይ አንዴ ጥላሁን ነው የምትለው። አሁን ደግሞ የወጣው ቪዲዮ እንደሚያሳየው ሪኸርስ ታደርግ ነበረ ስሙን እንዳትሳሳት። ነገር ግን እገሌ ነው የገደለው ብላ ስታበቃ እገሌን የገደለው ከኦነግ በተሰጠው መመሪያ ነው ያለችው። እነዚህ መመሪያ የሚሰጡ ሰዎች እርስ በርሳቸው በትግርኛ ነው የሚናገሩት፣ ለሱ ግን በኦሮምኛ ነው የሚናገሩት ነው ያለችው። ማለት ይሄ ነገር ሲሪየስ ባይሆን በሳቅ ይገላል ያደረጉት። ስለዚህ ይሄ አጫሉን የገደለውን ይዘናል አይደለም። እኔ እስከማውቀው ድረስ እነዚህ ልጆች ገደሉ የተባሉት አንዳንዶቹ ከኢዘማ ፓርቲ ጋራ አንዱ የጥላውን የተባለው ከኢዘማ ፓርቲ ጋራ ከፍተኛ ግንኙነት የነበረው ነው። ፎቶግራፎቹ አብረው የወጣ ሁሉ እየታየ ነው። አጫሉ የተገደለው የፖለቲካ ግድያ ነው እንጂ ተራ ወንጀል አይደለም። የተገደለው እሱ ከኦሮሚያ ውስጥ ከአንድ ወገን ስለሆነ ወይም ከአንድ አካባቢ የተወለደ ስለሆነ የገደሉት ግን ከሌላ አካባቢ የመጡ ናቸው ብሎ እነዚህን ሁለት የኦሮሞ ክፍሎችን ለማጣላትና በዛ ጦርነት ለመፍጠር ነው የተገደለው። በፖለቲካ ነው እንጂ የተገደለው አጫሉ ተራ ወንጀል አይደለም። በፍጹም ተራ ወንጀል አይደለም። ኦነግ ነው የገደለው አጫሉን ብለው የሚያወሩት ትርክት ነገ ደግሞ ያወጡታል። ይሄ ዶክመንተሪ ልክ ከዚህ በፊት ኦነግ በደኖ ላይ እንዲያደርግ ምናምን የሚባል ትርክት ተደርጎ እንደነበረ አሁንም ትርክቱን ያወጡታል። አሁን ይሄን ሰሞን ያወጡታል፣ ጨርሰውታል። ከነ ሌሎችም ክሶችን ይመሰርታሉ። ጀዋር እና በቀለ ላይ ክስ ይመሰርታል በዛ ዶክመንተሪ ውስጥ። ህግ ቢሆን የህግ ሀገር ቢሆን የፖለቲካ ወንጀልም ይሁን የደረቅ ወንጀልም ይሁን ዶክመንተሪ መስራት አስፈላጊ አይደለም።
እነሱ ናቸው ያደረጉት ብለ እንዲያውም የጁሪ ፑል በዚህ ነገር ላይ እንዳይባለው ጋግ ኦርደር የሚባል ነገር አለ ዝም ትላለ ዝም ተብሎ ነው ማጣራት የሚካሄደው አይደለም ግን አሁን እየተደረገ ያለው አሁን እንደዘረዘርኩት የፖለቲካ ግድያ ነው የተደረገው ለፖለቲካ ምክንያት ነው የተደረገው አጣሪ የሚባሉትም ያው የመንግስት ባለስልጣኖች ናቸው እንደተነገራቸው እነዚህ ጀነራሎች እንኳን ስምን የጠራዋቸው እንደተነገራቸው ወጥተው እየተናገሩ ነው ስለዚህ አጫሉ ኦነግ የሚገልበት ምክንያት የለውም ምንም ምክንያት የለውም ቲፒኤልኤፍ አጫሉ መግደል የሚፈልግ ቢሆን ኖሮ አጫሉ በእነሱ ላይ ሲዘፈን በነበረበት ጊዜ ነበር የሚገሉት ያን ጊዜ አልገደሉትም አሁን ምን ይሆን ብለው ነው የሚገሉት ያን ጊዜ እነሱ በእነሱ ላይ ሲዘፈን በነበረ ጊዜ አልገደሉትም ግብጽ አጫሉ ስለመኖር ማወቃቸውን አላውቅም ስለዚህ ትልቅ ስትሬች ነው ማለት ግብጽና ኦሮሞና ትግራይ ነው የገደለው ማለት ያው ጠላቶችን ከውጭ ጠላት ጋራ አንድ ላይ አብሮ ለመምታት የተደረገ እኩይ አገዳደል ነው ለማለት ነው ግን ፕሮፌሰር በበርሱ እነት ማን ገደለው ብለው ታምናለህ አሁን እነሱ ማድረግ የለባቸውም ያልኩህን ነገር እኔ ራሴ ደግሞ አልናገርም ስለዚህ እገሌ ነው የገደለው ብዬ በማንም ላይ ጣትን አልቀስርም ነገር ግን የፖለቲካ ግድያ ነው የተደረገው ብዬ የምናገረው አለ ከዛ ላይ ኢንፈር ማድረግ ይቻላል it's a political assassination እና ማን እንደገደለው ያንዳንዱ የሚሰማኝ ሰው የራሱን ውሳኔ ማድረግ ይችላል በዚህ ጉዳይ ላይ ነገር ግን ተራ ወንጀል አይደለም የሃጫሉ ግድያ የፖለቲካ ግድያ ነው የተፈጸመበት ለፖለቲካ ዓላማ ነው የተደረገው ስለዚህም ነው ወንጀሉ እስከሚጣራ እንደመጠበቅ ከጠቅላይ ሚኒስትሩ ጀምሮ እስከ አቃቤ ህጉ እስከ ፖሊስ ስለ ሸኔ የሚያወሩት ስለ ሸኔና ስለ ህወሓት የሚያወሩት ስለዚህ እንደዚሁ በየቦታው ይሻላል የሰው ልጅ የተገደለው ፖለቲካ ግድያ ነው መናገር የማትፈልግ መሆኑ ነው ግን ታውቃለህ ማለት ነው ለዛ ነው እኔ ፖሊስ አይደለሁም የሰማሁት ነገር አለኝ ይሆናል የሚባል አለ ግን እነሱንም በከሰስኩት አፌ ራሴ ደግሞ ያንን ወንጀል አልፈጽም ገሌ ነው የገደለው በማለትና የሰማሁት ግን አለ የሃጫሉ መገደል ለኦሮሞ ህዝብ ምን ትርጉም አለው ለኢትዮጵያ ምን ማለት ነው ኦኬ ለኦሮሞ ህዝብም የተናገርኩት ለሌላው የተናገርኩት ብሔረተኝነትን እንገላለን መልእክቱ እንደ አጫሉ አይነት ብሔረተኝነትን ሲያጠነጥን የኖረ ለኦሮሞ ህዝብ እኩልነት ነፃነት ሲታገል የነበረ አክቲቪስት አርቲስት መግደል ማለት ብሔረተኝነት በኢትዮጵያ ውስጥ ቦታ የለውም በተለይም የኦሮሞ ብሔረተኝነት ቦታ የለውም እሱን የሚመስልን ሁሉ በሙሉ እንገላለን አጫሉን ከገደልክ የምትቆምበት ቦታ ላይ የለም አጫሉን ለመግደል ከደፈርክ መቆሚያ ቦታ የለህም ስለዚህ ብሔረተኝነትን ለማጥፋት እንደሚሄዱ ግልጽ ነው የብልጽግና ፓርቲ ፕሮግራም እንደዚህ to that effect ነው የሚናገረው ብሔረተኝነት ጥሩ እንዳልሆነ ለኢትዮጵያ ለማንም መልእክቱ ምንድነው ለኦሮሞ ህዝብ የሚሆነው ብሔረተኝነትን እና ብሔረተኞችን ለመግደል ብሔረተኝነትና ብሔረተኞችን ከገደልክ ደግሞ የኦሮሞ ራሱ አንድ ብሔር መሆኑን ራሱን አስተሳሰቡን ለመግደል የተደረገ ነው እንደዚህ ነው መወሰን ያለበት ትምርቱ ይሄው ነው መልእክቱም ይሄው ነው ብሔረተኝነት በኢትዮጵያ ውስጥ አይስተናገድም እንደ ፖለቲካ ክራይም ነው የሚታየው ማለት ነው እሺ ፕሮፌሰር የኦሮሞ ህዝብ የኢትዮጵያ ህዝብ በተካላይ ለሃጫሉ ሁንዴሳ እንዴት ሊያስታውሰው ትፈልጋለህ ስራው ራሱ ግልጽ ነው ሃጫሉ ልክ ስማቸውን የምናውቃቸው ዘፋኞች አሉ አርቲስቶች አሉ በኦሮሞ ትግል ውስጥ ብዙ ናቸው
አንዳንዶቹ ገጣሚዎች ናቸው ለምሳሌ አቡበከር ሙሳ እንደዚሁ ተገሎ በጅብ የተበላ ነው ለና አሊ ቢራ ግጥም የሚገጥም የነበረ ለና አሊ ሸቦ ግጥም ይሰጥ ነበረ ታላቅ የስነ ጽሁፍ ሰው እንደዚሁ ተገሎ የተጣለ ነው እንደነ እልፍነሽ ቀኖ ከሀገር ተባራ ለረጅም ዘመናት በውጭ ሀገር ስትኖር የነበረች ነች ብሔረተኛ ስለሆነች ሌላውም በአገር ውስጥም የቀረው የሚበላው የሚጠጣው አጥቶ ሲገደል የነበረ ነው ኤቢሳ አዱኛ እንደዚሁ አርቲስቶች ናቸው በአርት በኩል ባላቸው ጥበብ የሞያ ጥበብ የኦሮሞ ህዝብ በሆዱ ውስጥ ያለው ለራሱ ግን መግለጽ የማይችለውን በሙዚቃና በሌላ ስነ ጥበብ የሚገልጹ ብሔረተኞች ያላቸውን ቦታ ነው የሚይዘው ከነዚህ በታሪክ ውስጥ በብዛት የነበሩትን አሁን ስማቸው እንደተጠቀስኩልህ ከነሱ ተርታ የሚሰለፍ አሊ ቢራ አሁን በህይወቱ አለ እንጂ አሊ ቢራም ታላቅ የቋንቋ ይሄ ነገር ለኔ ለራሴ እንደ ተመራማሪ ትርጉም ስለሚሰጠኝ እዛ ላይ አንድ ሁለት ቃል ለማለት ልሞክር አርቲስት መሆን ቋንቋውን በአግባቡ ማወቅ ያስፈልጋል የባህሉን በአግባቡ መረዳት ያስፈልጋል የዛን ህዝብ ደግሞ ስነ ልቦና ከውስጥ እንዲኖር ያስፈልጋል ያኔ ነው መግለጽ የምትችለው አጫሉ ቋንቋውን ያውቃል ታሪኩን ያውቃል ቅድም ስታዘፍነው የነበረው ታሪክ ነው የሚናገረው የቅድም መጀመሪያ ላይ ያዘፈንከው ማለንጅራ የሚለው ታሪክ ነው የሚዘረዝረው ታሪኩን በሚገባ ስለሚያውቅ ነው ጉለልኝ ከንቱፋ ጋራብቹ ትሪ ገላን ፍንፍኔ መርሴ ብሎ ነው የሚናገረው ታሪክ ነው የህዝብ አሰፋፈር ነው እና እንደዚህ የተረዳ ሰው ነው አጫሉ ሁንዴሳ በተለያዩ ጊዜያት የኦሮሞን ህዝብ የውስጥ ስነ ልቦና በማዳመጥ በኦሮሞ ህዝብ ውስጥ ያለውን ነገር ሲገልጽ የኖረ ነው ሜቢ መጽሐፍ ሊጻፍበት ይችላል በዚህ ነገር ላይ አሊ ቢራም እንደሱ ነው የነበረው አሊ ቢራም ቀደም ባሉት ጊዜያት በደርግና በኃይለ ሥላሴ ጊዜያት የሚዘፍናቸው ዘፈኖች ለጊዜው የተመቹ አሁን ለምሳሌ ሰምታችሁ ሊሆን ይችላል ሐዋሽ ነመሶኪ ሰብሎ አሊ ቢራ ሲዘፍነው የነበረ ዘፈን አለ ሰው ስለ ወንዙ የዘፈነ ነው የሚመስለው ግን ስለ እሱ አልነበረም እሱ የሚናገረው ኦሮሚያን ነው እንዳለላ አዋሽ ያለ ከዚህ ያለ ኦሮሚያን ነው የሚከለለው የነበረው ገና ድሮ ወይንም ስለ አሳበለሆ ጉራመለሆ ከራን መነባገዳ ኤሳ ብሎ በሚዘፍንበት ጊዜ በደርግ ጊዜ ያባገዳው መንግስት የት ነው ቤት የት ነው ሄጄ ቤቱን ላስተካከል ሄጄ ቅጥሩን ልጠብቅ ብሎ የሚናገርበት ጊዜ ስለ ኦሮሞ መንግስት ነው የሚናገረው የነበረው ያኔ ስለዚህ እነዚህ በጥበብ የኦሮሞን ህዝብ ሲመሩ የነበሩ ናቸው ከፍተኛ ቦታ ነው የሚኖራቸው አጫሉም ከዛ ውስጥ ከነዚህ ከብዙዎቹ ውስጥ ከነሱ ተርታ ተሰልፈው እንደዛው ህያው ሆኖ የሚኖር ነው አካሉ የለም ህያው ሆኖ ግን ይኖራል አመሰግናለሁ ፕሮፌሰር እስቄል ፕሮፌሰር እስቄል እንደምታውቀው ብቻላ ከተገደለ በኋላ አንዳንዴ የኤርትራ ተወላጆች ናቸው የሚል መረጃም ተሰራጭቶ ነበር ሁለተኛ ደግሞ የኢትዮጵያ መከላከያ ሚኒስትር የሚያየው ወደ ቀብር ሊሄድ አስበው እንዳይሄዱ ተከለከሉ በቋንቋም ሊግባቡ አልቻሉም ኤርትራኖች ነበሩ የሚል መረጃ ተሰጥቶ ነበርና በዚህ ያለ አስተያየት ምንድነው የኢትዮጵያው ጠቅላይ ሚኒስትርና የኤርትራ ፕሬዝዳንት ዓለም እንደሚያውቀው የጠበቀ ግንኙነት አላቸው ያ የጠበቀ ግንኙነታቸው በሁለቱ መካከል ያለ ነው እንጂ በመንግስት ደረጃ የሚታወቅ አይደለም ምን እንደሚናገሩ ምን ሐሳብ እንደሚለዋወጡ አይታወቅም የሚታወቀው ነገር ባለፈው ጊዜ አቶ ኢሳያስ ታመመ እንዲያውም ሞቷል ምናምን በሚባልበት ጊዜ በሌሊት የኢትዮጵያ ጠቅላይ ሚኒስትር አስመራ ደርሶ ሌሊቱን እዛ ቆይቶ የተመለሰበት ጊዜ አለ አቶ ኢሳያስም ቆቃ መጥቶ የቀድሞ የኃይለ ሥላሴ ቤተ መንግስት ውስጥ ለሳምንት ከቤተሰቡ የቆየበት ጊዜ አለ ድንገት ኦፊሻሊ ይመጣል
ሳይታወቅ መጥቶ በወታደር አውሮፕላን መጥቶ በሾፍቱ አርፎ ተገናኝቶ ይመለሳል በሁለቱ መካከል ኢቭን የህግና ተቋምን የሚመለከቱ ነገሮች እንኳን በህግና በተቋም ደረጃ የተያያዘ ነገር የለም እርስ በርሳቸው ነው የሚናገሩት ሁለቱ ብቻ ናቸው የሚናገሩት የመንግስት መሪዎች ናቸው ነገር ግን ኖት እንኳን አይያዝም ሁለቱ ናቸው የሚናገሩት ለምን አስፈለገ ይሄ ለምን ነው ኖት እንኳን የማይያዘው እንግዲህ ከእንግዲህ በኋላ ግምት ውስጥ ነው የምትገባው ለመደበቅ የፈለጉት ነገር አለ ማለት ነው ሁለቱ ብቻ የሚናገሩበት የተደበቀ ሎክ የመንግስት መሪዎች ናቸው ስለዚህ የግል ጉዳይ የላቸውም የመንግስትና የህዝብ ጉዳይ እንጂ የመንግስትና የህዝብ ጉዳይ ደግሞ ህግን መሰረት አድርጎ ተቋማትን መሰረት አድርጎ ነው እንጂ የሚሰራው በግል የሚሰራ ነገር የለም ስለዚህ አንደኛው ይሄ ይያዝ በሐሳባችንን እንያዘው ማለት ነው እንደዚህ አይነት ግንኙነት መሰረታቸው ቀደም ስናገር ነበር ዶክተር አብይ በኢትዮጵያ ውስጥ አሁን ያለውን ስርዓት አይፈልግም ህገ መንግስቱን ሊጠቀምበት አይፈልግም በኢትዮጵያ ውስጥ ያለው ችግር የብሔር ችግር ነው እሱ ራሱ የሚያምነው ይሄንን እኔ በእርግጥነት መናገር እችላለሁ ምክንያቱም በግልም እንደሱ ነው የሚያወራው አቶ ኢሳያስም ይሄንን ነው የሚለው በኢትዮጵያ ጉዳይ ያገባናል ነው የሚለው የኢትዮጵያ ህዝብ ምርጫ አያስፈልግም ብሎ ነው የሚናገረው ምርጫ ገና ነው የሚለው የኢትዮጵያ ችግር የብሔረሰብና ችግር ነው ምናምን እያለ ራሱ በግልጽ ይናገራል እሱ ደግሞ በራሱ በኤርትራ ውስጥ እነዚህን ነገሮች በስራ ላይ ያውል ነበር ስለዚህ እነዚህ ሰዎች በጣም ተመሳሳይ ናቸው አንዳንድ ሪፖርት ላልከው እነዚህ በግልጽ ባልሆነ መንገድ እርስ በራሳቸው ብቻ በሌሊት የሚነጋገሩ ሁለት ሰዎች ተመሳሳይ ዓላማ በሪጅኑ ላይ ለኤርትራም ለኢትዮጵያ ያላቸው ሁለት ሰዎች እንደሚረዳዱ ጠቅላይ የኢትዮጵያ ኤርትራ ፕሬዚደንት ራሱ ተናግሮታል ያገባናል እንደግፈዋለን ብሏል ራሱ ነው የተናገረው ይሄን ስለዚህ ያለው ሪፖርት የሚነገረው የኤርትራ ሰዎች አይደለም የኤርትራ የደህንነት ሰራተኞች የመንግስት የደህንነት ሰራተኞች በሶስት ኮሎኔሎች የሚመሩ 4 ኪሎ የከተሙ እንዳሉ ብዙ ሰው ያውቃል ገርጂ የሚባል ቦታም ላይ የሆነ ካምፕ እንዳላቸው ይነገራል አሁን ደግሞ ያለው ሪፖርት እንዲያውም በነቀምትና በሻሸመኔ ላይ ሰፍረው እንዳሉ ነው የኤርትራ የደህንነት ሰራተኞች ማለት የሴኩሪቲ ሰራተኞች አሉ ያለው ነገር ይሄ ነው የህግ ተሳትፎ በሌለበት በኤርትራ ማለት የህዝብ ተሳትፎ የሌለበት መንግስት የህግ የበላይነትም ብዙ የማይጠበቅ ራሱ መሪው ብቻ ውሳኔ የሚያደርግበት እንደሱ አይነት መንግስት ጋር ነው ኤርትራ ላይ ያለው ኢትዮጵያ ላይም እንደዛ አይነት መንግስት ለመመስረት ግልጽ ያለ መንገዱን እየነገረን ነው ዶክተር አብይ ስለዚህ ግንኙነቱ ይሄ ነው ለማለት ነው በሚስጥር የሚደረጉ ነገሮች አሉ ነገር ግን የሚወጡ መረጃዎችም የሚያመለክቱት አሁን ያልኩህን ነው መረጃዎች የጸጥታ ሰራተኞች የደህንነት ሰራተኞች አሉ ከኤርትራ የመጡ የኢትዮጵያ መንግስት የሴኩሪቲ አፓራተስ ውስጥ የሚሰሩ አሉ ይሄ ድብቅ አይደለም ያገባናል እናደርጋለን ብሎ የኤርትራ ፕሬዚደንት ራሱ የተናገረው ነው አንዳንድ የኦሮሞ ተቃዋሚዎች እንደሚሉት እንደሰማሁት ከሆነ ደግሞ ኢትዮጵያ ውስጥ የኤርትራ አዲስ አበባ ውስጥም የኤርትራ እስር ቤት እንዳለ ሰምቼ ነበር ስለሱ የምታውቀው ነገር አለ ማለት ኤርትራውያንን የሚያስሩበት እኔ በሰፕቴምበር አዲስ አበባ ሄጄ ነበር ቀደም እንዳልኩ እኔ ከኤርትራ ጋራ የተለየ ግንኙነት ስላለኝ ኤርትራውያንን ሳገኝ በጸጉር ቤት ይሁን በሌላ ቤት ሲሆን በእኛ በሬ ቋንቋ በትግርኛ ቋንቋ ብዙ አናግራቸዋለሁ ብዙ አሉ ኤሪትሪያውያን እነዚህ ሁሉ ሸሽተው ነው የመጡት በድንበር ጥሰው የመጡ ናቸው ኢንሴኪዩር እንደነበሩ አውቃለሁ ምክንያቱም አነጋግሬያቸዋለሁ ያኔ አሁን የኤርትራ ፖለቲካ ውስጥ ገባህ አትበለኝ እንጂ እኔ
እኔ እንደ አንድ ሰው እንደ አንድ ተንታኝ ከኢትዮጵያ ጋር ሰላምን መፍጠር ለፕሬዚደንት ኢሳያስ የፖለቲካ ጥቅም አይሰጥም ምክንያቱም እኔ እስከሚገባኝ ድረስ የኤርትራ ፖለቲካ እስከሚገባኝ ድረስ ፕሬዚደንት ኢሳያስ በቀደም ባሉት ጊዜያት ከኢትዮጵያ ነፃ በማውጣታቸው እሱን እየመነዘሩ ነበር ሲኖሩ የነበረው ነገር ግን የህዝብ ተሳትፎ ይኖር ዲሞክራሲ ይኖር ህጋዊነት ይኖር የሚል ዲማንድ ሲመጣ የራሳቸውን ጓደኞች ያገለሉ መሪ ናቸው ወጣቶች እንዳይነሱ ሁሉ ጊዜ ኢትዮጵያ ጠላታችን ናት ኢትዮጵያ መንገዳችን ነው ያለ ወደ ሰዋ ነበር ሲሰደ ነበር ተቃዋሚን ለማጥፋት ነው ስለዚህ ያቺ ኢትዮጵያ ጠላት ነች የተባለች ተቃዋሚዎችን ጓደኞቻቸውን ወደ መሳዋ ሄደው ዛል ለማሰር ወጣቶች እንዳይነሱ በብሔራዊ ውትድርና የማያዙ ነገር ላይ ስለማይጠቅም ከፖለቲካ አንፃር ለፕሬዚደንት ኢሳያስ የሚጠቅም አይደለም ለፖለቲካ አንፃር ብቻ ነው በሁለቱ አገሮች መካከል ሰላም መኖር ሌላ ጉዳይ ነው ከግል ፖለቲካ አንፃር ነው የምናገረው ያለሁት ከግል ፖለቲካ አንፃር አይጠቅማቸውም ነገር ግን ኢትዮጵያ ላይ ያለው ጠቅላይ ሚኒስትር እንደ ጁኒየር ፓርትነር ነው እሱን ተጠቅሞ ከዚህ በፊት አቶ መለስ በነበረ ጊዜ የፒስ እና የሴኩሪቲ አርኪቴክቸር በዛ አካባቢ ተሰርቶ ነበር ያ ኤርትራን አግልሎ ነበር ማዕቀብ ተጥሎበት ኤርትራ ተገላን የነበረችው ከዛ ውስጥ ለመውጣት ሲል ከዚህ በፊት የነበሩትን አርኪቴክቸርስ ለምሳሌ ኢጋድን ኦሬዲ አፍርሰውታል ኦልሞስት ኢጋድ ዋጋ የለውም የኤርትራና የኢትዮጵያና የሶማሌው የተለየ ነገር ፈጥረዋል ሌሎችም በሙሉ አስወግደው ይሄ የግብጽና የኢትዮጵያ መካከል ያለው የአባይ ተፋሰስ ኮሚሽን ጉዳይም እሱንም አፍርሰውታል የራሳቸው ጉዳይ ስለሆነ ሰው አቶ ኢሳያስ የሚፈልገውን ያገኘ ይመስላል አንድ አሻንጉሊት አዲስ አበባ ላይ ስላገኘ ከሱ ጋር ማለት ይሄኛው አዲስ አበባ ያለው ጠቅላይ ሚኒስትር የአቶ ኢሳያስን ያህል የፖለቲካ ሶፊስቲኬሽን የለው ልምድ የለው ስለዚህ በአግባቡ እየተጫወቱበት ነው ለማለት ነው ግን ምን አንደምታለው ትላለህ ለምሳሌ የኢትዮጵያ መከላከያ ሳይቀር በኤርትራ ወታደሮች ታግተዋል ሲባል ሲወራ እና በሀገር በዋና ከተማና በሌሎች ከተሞች የኤርትራ ሰራዊት እስከ ማስቀመጥ ድረስ ምን አንደምታለው ብለህ ታስባለህ አሁንም እንዳልኩት የሁለት ሰዎች ግንኙነት ነው ምን አንደምታለው ካልክ ሁለቱም ሉዓላዊ ሀገራት ናቸው አንዱ በአንዱ ውስጥ መግባትም የለበትም እንደ ሉዓላዊነት በሶቨሬኒቲ በመንግስታት መካከል በአገራት መካከል ያለ ዓለም አቀፍ የሆነ ፕሪንሲፕል ነው መግባትም የለበትም የሚደረገው ግን በአገራቱ መካከል አይደለም በህዝቡ መካከል አይደለም በሁለቱ መካከል ነው የሚደረገው ምን አንደምታ አለው ላልከው ጠለቅ ያለ አንደምታ ሊኖረው አይችልም ምክንያቱም የሁለት ሰዎች አሬንጅመንት ነው እንጂ የሁለት አገራት አይደለም ስለዚህ ሰፊ አንደምታ ሊኖረው አይችልም በህዝብና በአገር ደረጃ ምክንያቱም አሬንጅመንቱ አንዱ ያንዱን ጥቅም ለማስጠበቅ ብቻ የሚያደርጉት ነው አለ የሚባለውን ነገር ምን ያህል መኖሩን አላውቅም ነገር ግን ወሬው መረጃው የበዛ መሄዱ ወደፊት ችግር ሊፈጠር ይችላል ነገር ግን እንዳልኩ ሁለት ሰዎች ያደረጉት ስለሆነ በቀላሉ ኦቨርካም ሊደረግ የሚችል ነው ነገር ግን አንዱ ያንዱን የሉዓላዊነት መብት ሳይጠብቅ በሚስጥር የሚያደርጉት ችግር ለኢትዮጵያ ትሪዝን ነው የሚሆነው ለኢትዮጵያ ጠቅላይ ሚኒስትር ትሪዝን ነው የሚሆነው ስለዚህ ያስጠይቃል ትሪዝን ያስጠይቃል ይሄ ነገር መረጃ ከቀረበ የኢትዮጵያ ጠቅላይ ሚኒስትር ይጠየቅበታል እንደምታውቀው አንተም አንስተው እንደነበር ይሄ ነገር የሁለቱም ግንኙነት ነው እና ኤርትራኖች እንዳደረጉት ብዙ ወሬ ተወርተዋል ኢትዮጵያ ውስጥ ያሉ በተለይ ደግሞ በአዲስ አበባ ያሉ ኤርትራኖች ብዙ ፍራቻ እንዳደራቸው እንሰማለን ማለት ነው ስንደውል በሌላ ሶሻል ሚዲያም
የምናየው ነገር ካለ ኢትዮጵያ ውስጥ በተለይ ደግሞ አዲስ አበባ ያሉ ኤርትራኖች በዛ በኦሮሞዎችም በሌሎችም ጥቃት እንዳይደርስባቸው በጣም ፍራቻ እንዳደራቸው ነው የሚወራ ያለው እዚህ በአማርኛ በኦሮምኛም መልእክት ብታሳልፉልኝ አንዳንድ ደግሞ ይወራል በኤርትራ ውስጥ ያሉ የኢትዮጵያ ወታደሮች እንዳሉ ይወራል እና በዛ በልክ አሁን የኦሮሞ ህዝብ እንዲሰማ በግልጽ ይሄ ነገር የሁለቱም ግንኙነት መሆኑና ኤርትራኖች ደግሞ እንደ ህዝብ እዛ ላይ እንደሌለበት ይሄ ከተደረገም በኤርትራኖች ከተደረገም የኢሳያስ ተላላኪ መሆኑ ነው እንጂ የኤርትራ ህዝብ ፍላጎት እንዳልሆነ ለማስረዳት ትንሽ በኦሮምኛ ብትናገር ደስ ይለኛል ከዛም በትግርኛ ከቻለ መጀመሪያ በአማርኛ ተጀመርኩ ለእናንተ ልናገር ኤርትራውያን በኢትዮጵያ ውስጥ ያሉት ሸሽተው ነው እዛ ያሉት ተመችቷቸው አይደለም ሸሽቶ ወደ አንተ የመጣው አንተን ብሎ የመጣው አንተን ብሎ ደግፈኝ ያዘኝ ብሎ የመጣውን መጉዳት ትክክል አይደለም በኦሮሞ ባህል አንድ ነገር ነው በኦሮሞ ባህል አደን እንኳን ስትሄድ ዳር ይደረጋል ከዛ ከተደረገው ዳር ውስጥ እንስሳ እንኳን ቢሸሽ የሸሸና በስደት ወደ ሌላ ሄደው ተከታትላ አትነካው ስለዚህ ኤርትራውያን ወደ ኢትዮጵያ የመጡት ኢትዮጵያን ወይም ኦሮሞን ለመጉዳት አይደለም ወደ አንተ የሸሸው ደግሞ መጉዳት አንተም ሰው አይደለህም ማለት ነው ይሄንን ካደረክ ስለዚህ ለኦሮሞ ወጣቶች የምነግረው ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ ለራሳቸው ሲሉ ያደረጉትን መሰሪ ዓላማ በማየት ወደናንተ የሸሹትን ይሄንን ከልቤ ነው ወደናንተ የሸሹትን መጉዳት ምንም አስፈላጊ አይደለም ኤርትራውያንም እንደዚሁ ወደናንተ የሸሹትን መጉዳት አስፈላጊ አይደለም ኡመት ኦሮሞቲን ቄሮ ኦሮሞቲን ቀሬ ኦሮሞቲኒ ሞቱማ አባ ኢሬ አብይ አህመድን ወገነው ኮኬ ቀብደን የከስን ይርተን በከማዳ ገብሩማቲስ እንደይብን ምርገና ቦማስ ኢስኔን እንደይብን ወገንቶታ ኬኘስ ወገንቶታ ኦሮሞ ከነከ ጀዋር መሐመድ ከነከ በቀለ ገባ ሳንት በቃተን ከነከ ወገንቶታ አባው ከነከ አብዲ ረጋሳ ከነ ሁንዱማ ከን ሂዴ ኢሳኒ መን ሂዳት ኢስኔ መነት ዴቢው ዳፍንጅር አጫሉ ገርመሌ ኑራት ገርመሌ ዋኑራ አጄፈሜፊ ጉማሳቱን ባፊን እንደይብን ወሉማ ገለት ስርነ ገብሮማ ከይሰት እንደይብን ሐቀ ቀብና ዱጋ ቀብና ከናፊን ቀብሶብና ምርጋ ኬኛፊን ቀብሶ ነሞት አማራ ሀተው ጉራጌ ሀተው ሶማሌ ሀተው ከሱማቲ ሞ አባ ኢሬጀላ በቀቹዳን ኤርትራ ራቲ ከበቀተኒ ኦሮሚያ ኬስ ጅራን ፍንፍኔ ኬስ ከጅራን ገረ ኬሰንት ኮሉ ገለን ወረ ኮሉ ስልት ገለ ኢትቡኡን ጀንማ እንተው በርባቺሳስ ሚት ሰኒፍ ወረ ኮሉ ስልት ገለ አኩመ ኮሉ ስልት ገለት ኦፊት ቀባ ኦፍ ጀለት ተዋዳ ኦፊት ቀባ ሐማዳ በዲገር ወረንጌስና በጣም አመሰግናለሁ ትንሽ በትግርኛ ልትነግረን ትችላለህ አንድ ብዙ ሰዎች እየተከታተሉ ነው ያሉና ትንሽ ምን እንዳልክ በትግርኛ ከቻልኩ አብ ኢትዮጵያ ዝመጹ ደቅ ኤርትራ ንሃይ አዕሩክተይ ዝኾኑ ካብ ኤሪትሪያ ናብ ኢትዮጵያ ዝመጹ በስደት እዩ እምበር ካልእ ነገር ሓሲቦም ጉዳኣት ንኦሮሞን በተለኸ አይሆንን ዝመጹ ናባኻትኩም ዝመጹ ተሰዲዶም ዝመጹ እዱጋት እዮም ስለዝኾኑ ኣብ መንጎኩም ዘለኹ ኤርትራውያን ሓቂፍኩም ሓጊስኩም ብሓንሳዕ ንከትነብሩ እምበር በስደት ናባኻትኩም ዝመጹ ኤርትራውያን ከይትጎድኡ ሕጂ ኣነ ብቀጥታ ነግረኩም እየ ናባኻትኩም እዮም ዝመጹ መሳሓትኩም ክኾኑ ዝመጹ ንኣኻትኩም ኣሚኖም እዮም ዝመጹ እነዚ ኤሪትሪያንስ
عرفنا يوم بحنسا كنبرنا سلام بسلام كنبر مبر بكلمة مجدي كنبر هاي قبعنا مو كتصبيهم مساحاتهم كتحلوهم إذا زنقركم نكيرو نكري تقلنا ناي حقي الله تقلنا ناي مفتيو تقلنا ناس عنتيو بهيوت فنبر يعني نكالس زلنا ناي بوليتيكا ناي ايكونومي ناي تحلي ديماند علنا كم منجست كاب سرعة انبر مسبات بحسية بالله هذا شجري بالله مسبات كمان نزي إريتريانس كاباكات مساحاتكم زلوا أب أوروميا أب أديس أبابا زلوا كما هاتهم شجر أجاتيمهم كاب جزا وسيهم زمسونا انبر كله نجار كبرو زمسوا سلا زخونة بحن ساعة نبرو أي زمخركم أنا.